ውድ የኤኬቲዩብ ተከታታዮች እንኳን በሰላም መጣችሁ። እንግዳ ከሆናችሁ አብርሃም እባላለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ የእኛ ቤተሰብ መሆን ትችላላችሁ። ዛሬ እዚህ ቦርዱ ላይ የምትመለከቱትን ምስል መሰረት ባደረገ ሁኔታ አጠር ያለ ትምህርት የምሰጣችሁ ይሆናል። እርግጠኛ ነኝ አእምሯችሁ ውስጥ የሚፈጠሩ በርካታ ጥያቄዎችን ለመመለስ እሞክራለሁ። ይህንን ምስል እንግዲህ ስትመለከቱ እርግጠኛ ነኝ የጂኦግራፊ መጽሐፋችሁን ገልጣችሁ ስታነቡና የሶሻል ስተዲስ የተሰኘ መጽሐፋችሁን ገልጣችሁ ስታነቡ ይህንን ምስል ታገኛላችሁ። ይህንን ምስል ስታገኙ ይሄ ምስል ምንድን ነው የሚል ጥያቄ አእምሯችሁ ውስጥ ሊፈጠር ይችል ይሆናል። እነዚህ ምስሎች ኳስ የሚመስሉ ምስሎች፣ የተደረደሩት ምስሎች እነሱ ፕላኔትስ በመባል ይጠራሉ። እኛ እዚህ ሶስተኛዋ ፕላኔት ላይ ነው የምንገኘው የምንኖረው። ይቺ ሶስተኛዋ ፕላኔት እርዝ ትባላለች። እንግዲህ ይቺ እርዝ የምትባለዋ በዚህ በፀሐይ ዙሪያ ይሄ በስተግራ በኩል ስክሪኑ ላይ የምትመለከቱት እሱ ፀሐይ ነው። በፀሐይ ዙሪያ ትሽከረከራለች። መሬት ብቻ ሳትሆን እነዚህ ሜርኩሪ፣ ቬነስ፣ ማርስ፣ ጁፒተር፣ ሳተርን፣ ዩራነስ፣ ኔፕቱን እና ፕሉቶ የተሰኙ እነዚህ ፕላኔቶች በፀሐይ ዙሪያ ይሽከረከራሉ። ስለዚህ ይህንን ስርዓት ደግሞ ምን ብለን እንጠራዋለን? ዘ ሶላር ሲስተም ብለን እንጠራዋለን። ዘ ሶላር ሲስተም ብለን እንጠራዋለን። ዘ ሶላር ሲስተም ማለት ኤ ኮሌክሽን ኦፍ ፕላኔትስ ኤንድ ዴር ሙንስ ኢን ኦርቢቲንግ አራውንድ ዘ ሰን፣ በፀሐይ ዙሪያ የሚሽከረከሩ የፕላኔቶችና የጨረቆቻቸው ሂደት ጥርቅም እነሱ ሶላር ሲስተም በመባል ይጠራል ነው የሚለን። እንግዲህ ሶላር ሲስተም ውስጥ 9 ፕላኔቶች አሉ ተብሎ ይታመናል። ሳይንስ በየጊዜው በርካታ ፕላኔቶችን አገኘሁ እያለ በተለያየ ጽሁፎች ላይ ሲያወጣ አነባለሁ። አዳዲስ ግኝቶች ወደፊት ደግሞ እየተገኙ ሊመጣ ይችላል። ነገር ግን ዋናው ልብ ማለት ያለብን ሶላር ሲስተም የሚባል አለ። ይሄ ሶላር ሲስተም ፕላኔቶች አሉት። እነዚህ ፕላኔቶች ደግሞ በፀሐይ ዙሪያ ይሽከረከራሉ። እኛ በሶስተኛዋ ፕላኔት ውስጥ እንገኛለን። ይቺ እርዝ የምትባሏ ማለት ነው። ስሟን ስከብበት ተመልከቱ። በዛች ፕላኔት ውስጥ የምንገኘው እኛ የሰው ልጆች እዛ ውስጥ እንኖራለን። በሌሎች ፕላኔቶች ውስጥ ደግሞ የሰው ልጆች አይኖሩም። እንግዲህ ይህ ፕላኔት ደግሞ ከተፈጠረ ምን ያህል ዓመት ሆኖታል የሚል ሌላው ጥያቄ ይነሳል። ሳይንስ 4.5 ቢሊዮን ይርስ እንደሆነው ይነግረናል። 4.5 ቢሊዮን ይርስ በፊት እነዚህ ፕላኔቶች በፍንዳታ ተፈጠረ የሚል ነገርን ይነግረናል። እንግዲህ ሳይንስ እንደዛ ይበል እንጂ ሳይንስ ከ4.5 ቢሊዮን ዓመታት በፊት ይሄ ሶላር ሲስተም ተፈጠረ የሚል የተለያየ መላምት ያስቀምጥ እንጂ የተለያዩ እምነቶች ግን በዚህ ዙሪያ የሚሰጡ ነገሮች አሉ። ለምሳሌ ይሄ ሶላር ሲስተም የተፈጠረው በፈጣሪ ነው ብለው የሚያምኑ አሉ። ይሄ ፈጣሪ ይህንን ሶላር ሲስተም ፈጥሮታል ብለው ያምናሉ። እኔም የማምነው ሶላር ሲስተምን የፈጠረው ፈጣሪ ነው እንጂ ሶላር ሲስተም በፍንዳታ ተገኘ የሚል ምንም አይነት እምነት የለኝም። እንግዲህ እናንተ በፈተና ላይ ፈተናውን ለመፈተንና ፈተናውን ለማለፍ ሶላር ሲስተም የተፈጠረው እንዴት ነው የሚል ጥያቄ ቢጠይቋችሁ እና ምርጫ ቢያስቀምጡላችሁ ፈጣሪ የሚል ምርጫ እንደማያስቀምጡላችሁ እርግጠኛ ነኝ። ስለዚህ ሶላር ሲስተም የተፈጠረው በፍንዳታ ነው ብላችሁ ብትመልሱ ምርጫውን ታገኙ ይሆናል። ነገር ግን እውነታው ይሄ ሶላር ሲስተም የተፈጠረው በፍንዳታ አይደለም። ሳይንስ ያስቀመጠው ነገር ትክክል አይደለም። ሳይንስ የፈለገውን ነገር ይበል እንጂ ይሄ ሶላር ሲስተም የተፈጠረው በፈጣሪ ነው ወይም የፈጠረው አካል አለ ብዬ አምናለሁ። እንግዲህ የተለያዩ ሀሳቦች በዚህ ዙሪያ ወደፊት ስታነቡ ራሳችሁን እየጠየቃችሁ መሄድ ትችላላችሁ። የበለጠ ሀሳባችሁን የሚያዳብር ነገር ይሆናል ብዬ አስባለሁ። እዚች ጋ ይቺ ማከብባት ፕላኔት ሳተርን የምትባል ፕላኔት ነች። ይቺ ፕላኔት ደግሞ የራሷ የሆነ የመሽከርከሪያ ቀለበት አላት። ቀለበታማዋ ፕላኔት በመባል ትጠራለች። ከሌሎቹ ፕላኔቶች በጣም ትለያለች። ይሄ ደግሞ የማከብበት ፕላኔት እሱ ጁፒተር በመባል የሚጠራ ፕላኔት ነው። በጣም ግዙፍና ትልቁ ፕላኔት ነው። ከመሬት ጋር ስታነጻጽሩት ምን እንደሚያክል ማየት ትችላላችሁ። በጣም ሂውጅ የሆነ
ፕላኔት ነው በሶላር ሲስተም ውስጥ። በሶላር ሲስተም ውስጥ ደግሞ በጣም ሩቅ የምትባለዋ ፕላኔት እዚህ ጋር የማከብባት ፕሉቶ የምትባለዋ ፕላኔት ነች። ከፀሐይ እጅግ በጣም ርቃ የምትገኘዋ ፕላኔት እሷ ፕሉቶ ትባላለች። በጣም ትንሿና ለፀሐይ ቀርባ የምትታየው ፕላኔት ደግሞ ወይም የምትገኘው ፕላኔት ደግሞ ሜርኩሪ ትባላለች። እንግዲህ ሶላር ሲስተም በጣም በርካታ ሀሳቦችን በውስጡ የያዘ ነው፣ በርካታ ነገሮችን በውስጡ የያዘ ነው። ሶላር ሲስተም እንዴት ተፈጠረ፣ ማን ፈጠረው የሚለውን ሀሳብ ከፍተኛ ውይይትና ክርክር ይደረጋል። ሁለት ጎራ አለ፣ እንዳልኳችሁ ሳይንስ የሚለው ጎራ አለ፣ እንዲሁም ደግሞ እኛ እግዚአብሔር ፈጥሮታል፣ ፈጣሪ ፈጥሮታል ብለን የምናምን ጎራዎች ደግሞ አለን። እናንተ ደግሞ በንባብ በጥናት ስትሄዱ ስትመራመሩ የምታገኙት የምትደርሱበት ነገር ይኖራል ብዬ ተስፋ አረጋለሁ። አንድ ጥያቄ ልጠይቃችሁና ከዛ የዛሬውን ክላስ የዛሬውን ቱቶሪያል ላብቃ። ይሄ ጥያቄ ምንድን ነው? እርዝ ወይም ደግሞ መሬት ከሌሎች ፕላኔቶች የሚለያት ነገር ምንድን ነው? ከሌሎች ፕላኔቶች የምትለየው በምንድን ነው? መሬት እንግዲህ መሬት እየኖርንባት ነው፣ እየተንቀሳቀስንባት ነው፣ እየሰራንባት ነው። ከሌሎች ፕላኔቶች የምትለየው በምንድን ነው የሚለውን ሀሳብ ወስዳችሁ የራሳችሁን ምላሽ እንድታስቀምጡና ራሳችሁን እንድትፈትሹ አበረታታችኋለሁ። በሌላ ክላስ እስከማገኛችሁ የእግዚአብሔር ሰላም ይብዛላችሁ። ቻው።